ጥና አድማጮች ይህ የዋዜ ማለቻ ዜና ነው ዕለተ አርብ ጥር 21 2013 ዓ ም ከዜናዎቹ ጋር አብርሃም ዘሪው ነኝ ኢትዮጵያና ዛምቢያ የዓለም አቀፍ ብድር አከፋፈል ማሻሻያ እንዲደረግላቸው ሊጠይቁ እንደሆነ ሬውተርስ ዘግቧል የብድር አከፋፈል ማሻሻያው በቀጣዮቹ ስድስት ወራት ውስጥ እውን ሊሆን እንደሚችል ዘገባው ጠቁሟል የማሻሻያ ጥያቄው የሚቀርበው ቻይናን ጨምሮ የቡድን ሀያ ሀገራት ለድሃ ሀገራት ብድር አከፋፈል ባለፈው ህዳር ባስቀመጡት አዲስ ማዕቀፍ መሰረት ነው አንዳንድ አበዳሪ መንግስታት ከፍተኛ ጫና ያለባቸው ኢትዮጵያና ዛምቢያ የኮሮና ወረርሽኝ ጫናን መቋቋም እንዲችሉ የወለድ ክፍያን ቀደም ብለው አንስተውላቸዋል የብድር ጫና ክፋፈል ማሻሻያ በመጠየቅ ቻድ ከአፍሪካ ህጉር ቀዳሚዋ ሀገር ናት በትግራይ ክልል በሰሜን እዝ ላይ ከተፈጸመው ጥቃት ጋር በተያያዘ ከሚፈለጉት 349 ተጠርጣሪዎች ውስጥ 124 እንደተያዙ ጠቅላይ አቃቢ ህግ ዛሬ ባወጣው መግለጫ ማስታወቁን በፌስቡክ ገጹ ገልጧል በተጠርጣሪዎቹ ላይ 680 የሰውና የሰነድ ማስረጃዎች ቀርቦባቸዋል ህዋት ጦርነቱን መጠነ ሰፊ ዝግጅት አድርጎ እንደጀምረው በመግለጫው ተጠቅሷል ባለፉት ጥቂት ዓመታት ውስጥ ህዋት በአመት 500 ሚሊሻ ና ከ500 በላይ ልዩ ኃይል ሲያሰለጥን እንደቆየም ተገልጧል ሳምሪ የተሰኘው የህወሀት መደበኛ ቡድን በወልቃይት ማይ ካድራ በፈጸመው የሰላማዊ ሰዎች ጭፍጨፋ ከተጠረጠሩት 279 ተጠርጣሪዎች መካከል 36 ስድስቱ በቁጥጥር ስር እንደዋሉ ጠቅላይ አቃቢ ህግና ፖሊስ ዛሬ በጋራ በሰጡት መግለጫ መናገራቸውን ጠቅላይ አቃቢ ህግ በፌስቡክ ገጹ አስታውቋል ቀሪዎቹ ተጠርጣሪዎች ወደ ሱዳን ተሰደዋል ተብሏል አጠቃላይ የምርመራ ውጤቱ የአስከሬኖችና ተጎጆዎች የህክምና ምርመራ ይፋ ሲሆን እንደሚገለጽ ተነግሯል ህዋት ለሳምሪ ቡድን ሙሉ የግባት አቅርቦት እንዳቀረበም ተረጋግጧል ተብሏል ኢትዮጵያ ታንኮችንና የአየር መቃወሚያዎችን ጨምሮ ከባድ ጦር መሳሪያዎችን ወደ ሱዳን ድንበር እንዳስጠጋች ብሉምበርግ ከዲፕሎማቲክ ምንጮች መስማቱን ጠቅሶ ዘግቧል የሱዳን ባለስልጣናት በድንበር ውጥረቱ ዙሪያ እረብ ሁለት ከሳውዲ አረቢያ ባለስልጣናት ጋር መክረዋል። በጉዳዩ ላይ ከውጭ ጉዳይ ሚኒስቴርና ከጠቅላይ ሚኒስትሩ ቃል አቀባዮች ማረጋገጫ ጠይቆም ምላሽ እንዳላገኘም ብሉምበርግ አክሎ ዘግቧል ሱዳን በኃይል ከያዘቻቸው የኢትዮጵያ ግዛቶች ጦሯን ያለምንም ቅድመ ሁኔታ እንድታስወጣ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በተደጋጋሚ ማሳሰባቸው ይታወሳል ኤርትራ ጦሯን ከኢትዮጵያ ከትግራይ ክልል በአፋጣኝ እንድታስወጣ አሜሪካ ለኤርትራ ባለሥልጣናት በቀጥታ መናገሯን አሶሽትድ ፕሬስ ዘግቧል ኤርትራ ለአሜሪካ ማሳሰቢያ ና ግፊት ምን ምላሽ እንደሰጠች ግን አልታወቀም ብሏል ዘገባው ኤርትራ ወታደሮቿን ከትግራይ አላስወጣም ትላለች የሚለው ስጋት እያደገ እንደመጣ ዘገባው አክሎ ገልጧል የህወሀቱ ነባር አመራር ስባት ነጋ አባይ ወልዱ አብርሃም ተከስተና ኬሪያ ኢብራሂምን ጨምሮም በሶስት መዝገቦች 21 ተጠርጣሪዎች ለሁለተኛ ጊዜ ፍርድ ቤት እንደቀረቡ ሸገር ዘግቧል ችሎቱ ለፖሊስ ምርመራ በመዝገቦቹ ላይ ተጨማሪ 14 ቀናት ፈቅዷል የክልሉ የቀድሞ ምክትል ርዕሰ መስተዳደር አብርሃም ተከስተ ከኢትዮጵያ ንግድ ባንክ ገንዘብና ወርቅ ወደ ደደቢት ማይክሮፋይናንስ ፋይናንስ እንዲዛውር አድርገዋል ብሏል ፖሊስ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለሁድለት የጠራው ሰላማዊ ሰልፍ እውቅና እንደሌለው የአዲስ አበባ ፖሊስ ኮሚሽን በማህበራዊ ትስስር ገጹ አስታውቋል የአዲስ አበባ ከተማ ከንቲባ ጽፈት ቤት ለሰልፉ ፍቃድ እንደማይሰጥ ቀደም ሲል ለፓርቲው በደብዳቤ ማሳወቁን ኮሚሽኑ ገልጧል እውቅና የሌለው ሰልፍ ማድረግ የህግ ተጠያቂነትን ያስከትላል በማለትም አስጠንቅቋል ኮሚሽኑም አብን መኢአድና ባልደራስ ጥምረት ለመፍጠር ቅድመ ስምምነት ላይ እንደደረሱ ኢትዮ ኤፍኤም ምንጮችን ጠቅሶ ዘግቧል ስምምነቱ በፓርቲዎቹ ማዕከላዊ ኮሚቴዎች ከጸደቀ ፓርቲዎቹ በቀጣዩ ምርጫ ለፓርላማና ለክልል ምክር ቤቶች በጋራ ሊያቀርቡ ይችላሉ በሌላ ዜና ፓርቲዎቻቸው በምርጫ ቦርድ የታገዱባቸው ፖለቲከኞቹ ልደቱ ይልቃልጌትነት። ይልቃ ከና ባሎቻቸው ህብር ኢትዮጵያ የተሰኘውን ፓርቲ እንደተቀላቀሉ አስታውቀዋል የአዲስ አበባ ከተማ አስተዳደር በህገ ወጥ መሬት ወረራና በኮንደሚኒየም ቤቶችና ቀበሌ ቤቶች ህገ ወጥ አያያዝ ዙሪያ በወንጀል የተጠረጠሩ አመራሮችን ጉዳይ ወደ አቃቢ ህግ እንደመራ ዛሬ ማስታወቁን ፋና ብሮድካስቲንግ ኮርፖሬት ዘግቧል አስተዳደሩ የወንጀል ማስረጃዎችን ለአቃቢ ህግ ያስተላለፈው በወንጀሉ ዙሪያ ጥልቅ ጥናት ካደረገ በኋላ እንደሆነ ተናግሯል ምክትል ከንቲባ ዳነች አበቤ በህገ ወጥ መሬት ወረራና ሌሎች ወንጀሎች ዙሪያ ተፈጸሙ ያሏቸውን ወንጀሎች በቀደም ለት መግለጻቸው ይታወሳል የሱማሊያና ኬንያን ውዝግባ አጣራው የኢጋድ አጣሪ ቡድን ላይ ኬንያ ቀጥተኛ ተጽዕኖ ፈጥራለች ስትል ሱማሊያ ባወጣቸው አዲስ መግለጫ ከሳለች ኬንያ ይህንን ያደረገችው በሱማሊያ ላይ የምትፈጽማቸውን ህገ ወጥ ድርጊቶች ለማድበስበስ ነው ብላለች ሱማሊያም በአፍሪካ ህብረት ስር በሱማሊያ በተሰማሩት የኬንያ ወታደሮች ላይ እምነት ማጣቱንም የሞቃዲሾ መንግስት አስታውቋል አርማጮች የዋዜማ ለተቸኮረ ለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በማኅበራዊ ድረገጽ በፌስቡክ እና በሽተሪያ ግኝ ናቸዋል ከዜናዎቹ ጋር አብርሃም ዘግ ነበር ተናይስተ